የሁለት ወር እድሜ ያለው ህፃን ከእናቱ ጋር በመሆን የችግኝ ተከላው አካል ሆነ። በአዲስ አበባ ጦር ኃይሎች አካባቢ በተደረገው የችግኝ ተከላ ህፃን አላዛር ኒሻን ተሳታፊ ነበር። ወላጅ እናቱም ችግኞችን እንደ ልጆቻችን እንንከባከብ ብላለች። እነዚህ የምትመለከቷቸው የአንድ ቤተሰብ ማለትም የአክስት፣ የአጎት፣ የእህት እንዲሁም የወንድም ልጆች ናቸው። ከነዚህ መካከል በጣም ትንሽ ጨቅላ ህፃን ይገኛል። ጨቅላ ህፃን አላዛር ኒሻን ምድርን ከተቀላቀለ ገና 2 ወር አልሞላውም። ነገር ግን በችግኝ ተከላ ስነ ስርዓት ላይ ከእናቱና ከቤተሰቦቹ ጋር በመሆን ተገኝተዋል። በኮልፌ ቀራኒዮ ልዩ ስሙ የሺደበሌ ተብሎ በሚጠራውና አላዛር በተወለደበት ሰፈር በመገኘት የጠቅላይ ሚኒስትሩን የአረንጓዴ ልማት መልእክት እንዲሁም የራሱን አሻራ አሳርፏል። ጨቅላ ህፃን አላዛር በእናቱና በቤተሰቦቹ እርዳታ በስሙ ችግኝ ተክሏል። ችግኙን በአደራ መልክ የሰጠው ልዩ ስጦታ ነው ብለዋለች ወላጅ እናቱ። ውድ ልጄ፣ ይቺ ሀገር ከአንተ በጣም ብዙ ነገር ትጠብቃለች። የተከልከውን ችግኝ አሳድገህ አረንጓዴ ኢትዮጵያን እንድታስጠብቅ እፈልጋለሁኝ። አክስቱም በኢትዮጵያ የጠፉትን ዛፎችና አትክልቶች በመትከልና በመመለስ ለህፃናት ማስረከብ አለብን ይላሉ። ሀገራችን በብዛት የነበራት እንደናታ ተራቁታለች። ይህን ታሪካዊ አደራ ተረክበን ያጠፋነውን ጥፋት ተክተን አረንጓዴ ሀገር ለህፃናቶቹ ማስረከብ አለብን። ይህ አረንጓዴ ሀገር ሲረከቡ ደግሞ በመትከልም በመሳተፍ መሆን አለበት። ለጨቅላ ህፃን አላዛርም ቤተሰቦቹ ያስረከቡት አደራ ከትውልድ ትውልድ እንዲያስተላልፈው ነው ብለዋል። ይህ ህፃን አድጎ ይሄ ታሪካዊ ነገር ይጠብቀዋል። አድጎ እንደዚህ ነው ወላጆች ያስረከቡኝ ስለሚል ቀጥሎ ደግሞ ምን ያደርግ መሰለሽ፣ እሱም ለሚቀጥለው ትውልድ ሌላ አገራዊ አደራውን ይወጣል። ቤተሰቦቹም ህፃናትና ችግኝ በርካታ ሁኔታዎች ያመሳስላቸዋል። ሁለቱም ፍሬያማ ለመሆን እንክብካቤና ክትትል ይፈልጋሉ ብለዋል። አሁን የተከልናቸው ችግኞች ቀጥ አድርገው እንዲያድጉ ካላደረግን መጣመም ያሳያሉ። እንዳይጣመሙ እኛ ቀጥ እናደርጋቸዋለን፣ ውሃ እናጠጣቸዋለን እንዳይደርቁ። ልጆችንም ልክ እንደዛው ህፃናቶች ወተት እንደምገዛላቸው ችግኙም ውሃ እንደሚያስፈልገው አውቃለሁ። እንደዛ ተንከባክበን እናሳድጋለን።